እንደምታውቀው ነው ነገራቶች ቅጽበታዊ ነው ሰላም ሰላም ጉድና እየተከበራችሁ የቻና ላይ ቤተሰቦች እንዴት ናችሁ ደህና ናቸው ወይ እግዚአብሔር መስገን በጣም ደህና ነኝ እንግዲህ ዛሬ በቪዲዮ ከች ብያለው በቪዲዮ የመጣውበትን ምክንያት እንግዲህ ሁላችሁም ታውቃላችሁ በዚህ ሰሞን እኔ አብርሽን እወደዋለው አፈቅረዋለው ባልኩት ነገር በጣም የማይሆን ቃላቶችን የሚናገሩ በጣም ኮሜንታተሮች አሉ ማለት ነው ማለት ማፍቀር ሀጢያት አደለም ደግሞ በእኔ አይደለም የተጀምረው ማፍቀር ሀጢያት መሆኑን ማለት ነው ስለዚህ አባካችሁ የሌለ ቃል ወይም ደግሞ የማይሆን ቃል ባታውሩ ጥሩ ነው ማለት ነው ቁንጅና ወይም ደግሞ መልክ አንደኛ እኛ ወደን አደለም የምናመጣው እኔ ቁንጅናዬን ደግሞ መወደውን ነገር ወይም ደግሞ እኔ የምፈልገውን ነገር እኔ ወድጄ አይደለም ራሴን ምሰራው ማለት እና እግዚአብሔር የሰራኝ ልጅ ነኝ እና ስለዚህ አባካችሁ የማይሆን ቃላትን በታወሩ በጣም ደስ ይለኛል ነገር ግን እኔ አብርሽን እወደዋለሁ አፈቅረዋለሁ የእኔ ማድረግም እችላለሁ ገባችሁ አደለ ማንም ሰው አሁን ሩታ አፍቅራ ነው የራሷን ያደረግችው አደል እንዴ ወይም ደግሞ አብርሽ አፍቅረው ፈልጓት አደለም ያገኛት አፈቀረችው እህቱ እህቱ የአብርሽ እህት አመጣች ፍቅሯን ተቀበለ ስለዚህ አሁን ሰዓት ደግሞ የአብሪሽ እና የሩታ ፍቅር ማለት በጣም መጥፎ ውስጥ ነው ያለው ማለት ነው ማለት እንዳሰቡት አደለም የሆነው ማለት ነው ወይም ደግሞ መጀመሪያ እሺ ብሎ እንደተቀበላት አደለም ፍቅር ተመለሰች የምትሉ ፍቅር አልተመለሰች ገባቸው አደለም ፍቅር ተመልሰ አይደለም ነገር ግን አብርሽና ሩታ የማይስማሙበት ነገር ማህላቹ ላይ ተፈጥሯል ማለት ነው ስለዚህ በዚህ እኔ ደግሞ አብርሽን የኔ ማረግ ደግሞ መብቴ ነው እችላለሁ ስለዚህ የኔ ነው አብርሽ ማለት የኔ ማረግ እችላለሁ ማንም ሰው ፍቅርን ወዶ አይደለም የሚያመጣው ማለት በቃ አላቸው ሚዲያ ላይ የሆነ ሰው ጥሩ ሰው ነገር ሲሰራ መልካም ነገሩን ሲሰራ መልካም ጎኑ እናንተን የሚስብ ነገር አለ በብዙ ነገር ትሳባላችሁ ማለት ነው እና ሁላችሁም ስለዚህ እንደዚህ ማን ማርያምን በቃ ማይሆን ቃላት የምትሳደቡ ሰዎች አላችሁ ባይሆን የሆነ ለምናገር ጥሩ ነገርን ብታስተላለፉ ወይም ደግሞ በቃ አላደለ የሚያጽናና ነገር እንኳን ብታወርሽ ሽግግ የማይሆን ቃላትን ከአውርታችሁ የሰውን ልብ ከምትሰብሩ ቢቀርባችሁ በ ቢቀርባችሁ ቢቀር ስለዚህ ሩታን የሚያፈቅራት ሰው አለ ሌላ ሰው ማለት ነው እና ሌላ ሰው ስላችሁ ደግሞ ኤፊሹ ይባላል ስለዚህ እሱ በጣም ያፈቅራታል። ሩታ ወደ ብትሄድ እኔ ደግሞ አብርሽጋ ብሆን በጣም ደስተኛ ነኝ እኔ ማለት ነው ነገር ግን የበፊቱ ፍቅረኛው ብትመለስም ባትመለስም ያው እሷ ወዳውን ሄደችው ምክንያቱም እሷ ወደ ሳይን ሄደችው ቤተሰቦቹ አስገድዷት ነው ነገር ግን ቤተሰቦቹ አስገድዷት ሌላ ትምህርት ቤት ብትገባም ሌላ ቦታ ብትገባም ነገር ግን አብርሽን እንደምታፈቅር ነው እስካሁን ማለት ነው እንጂ አብርሽን አጠላም ፍቅር አብርሽን አጠላም ጠልታም አይደለም ሄደችው ግን አሁን ብዙዎቹ እሷን የምትሳደቡ ሰዎች ራብ አትሳደቡ ምክንያቱም እኔ በሆነ የሚለውን ነገር ደግሞ እናንተ እራሳችሁ ውስጥ አስገቡ ምክንያቱም አንድ ሰው ወዷል አሁን እናንተ በጣም የምትወዱትን ሰው ልታገቡ ስትሉ ወይም ደግሞ ከነሱ ጋ አሁን አብዛኛው ኢትዮጵያ ውስጥ የሚወዱት ጋ ቤተሰብ እናት አባት ሳይፈቅድ ነው አደለ እንደ የምታገቡት የምትወዱትን ሰው ማለት ነው በኋላ ግን ይቆጫችኋል ምክንያቱም አንደኛ ለእናንተ ላይሆን ይችላል ያ ሰው ሁለተኛ ደግሞ ብቻ ብዙ ነገር ይፈጠራል መሀል ላይ ግን ቤተሰብ መሀል ላይ ሲገባ ደግሞ ትዳር በጣም የአማራ ነው የሚሆነው ማለት ነው ስለዚህ የፍቅርም ቤተሰብ እንግዲህ አልፈቀደም አልሆነም ማለት ነው ስለዚህ እስካሁን ግን አብሪሽን ታፈቅረዋለች ነገር ግን አልተመለሰች ግን እኔ ስደት ላይሆኘ ግን ያቺ ደግሞ አጠገብ ሆና እንደዚህ ተሰቃይተ ያገኘችው ልጅ በግዴታ ወይም ደግሞ እኔ አለን እናንተ ብዙ ሰው ለምትወዱ ሰው ትጎዳላችሁ ያ ሰው ጥሩ ቦታ ወይም ደግሞ የእሱን ህይወት ላለመበጥበጥ ማለት ነው እየወደዳችሁ እድሜ ልካችሁን የምትቀመጡ ነገር አለ እና እኔ አብሪሽና ህሩታ የእውነት አንድ ላይ ሆኖ ይሄ ነገር የተፈጠረው ነገር ተስተካክለው አንድ ላይ ቢሆኑ በጣም ደስተኛ ነኝ ነገር ግን ይሄ ነገር ካልሆነ አንድ ላይ ካልሆኑ ግን እኔ ለሱ ደስታ ብዬ ወይም ደግሞ እሱ የሚፈልገውን እንዲያገኝ ብዬ እኔ መጎዳት አልፈልግም ምክንያቱም እኔ የራሴ ማድረግ እፈልጋለሁ ማለት ነው በተረፈ እንግዲህ ፊሾ ሁላችሁን ታውቃላችሁ የእውነት ለምናገር ትናንትና በጣም ነው የተቀየምኩት ማለት ነው እና ይሄንን ቪዲዮ ትላንትና አይታችኋል ሁላችሁም ሰምታችኋል እኔ በጣም ነው የተቀየምኩት እዚህ ቪዲዮ ላይ ብዙዎቻችሁ ኮሜንት ሳነ ብዙዎቻችሁ ይሄት ማለት የሱ ፍቅር ወይ ደሞ ሩታ ፓርት ብቻ ነው እንጂ ኮሜንቱን እየጻፋችሁ ያላችሁት እኛ የማዲያም ቅመሞች አብዛኞቻችሁ ስድስት አመት ሰባት አመት የሆናችሁ ሰዎች ፍቅር አይገባችሁ እውነት ይሄ ቀመም ነኝ የመዳን ቅመም ሊሆን አልችልም ምክንያቱም እኔ የራሴ የቤተሰቦቼ የሀገሬ ቅመም ነኝ እና ብዙ መስዋዕትን ስደት ላይ አስር ዓመትም ሰባት ዓመትም ስምንት ዓመትም ሰርተን ለቤተሰብ እኛም መስዋዕት የምንሆን የራሳችን ነን ብዬ ነው ማስበው ስለዚህ የእውነት በጣም ያናደደኝ ፓርት የመዳም ቅመሞች ፍቅር አታቁ ሰባት ዓመትና ስድስት ዓመት የሰራችሁ አለርለ እኛ የእውነት ብዙዎቹ ኢትዮጵያ ውስጥ ያሉ ብዙ ሰው አብዛኛው ማህበረሰብ አረብ ሀገር የሚሰሩትን የመዳን ቀሞችን ወይ ደግሞ የራሳቸው የህይወት ቀሞችን እንደ እብድ እንደ መጥፎ ነገር እንደ ኢትዮጵያ ውስጥ ራሱ ሄዳችሁ የሆነ ጮሃችሁ ስታወሩ እቺ እብድ ናት እኮ እንደዚህ በሏት እስቲ ተረጋጊ ምናምን የሚሉት ነገር አለና እኛ የእውነት ፍቅርን ፍቅር አይገባንም ሳይሆን ሰባት ዓመትና ስድስት ዓመት ቁጭ ብላቸው እናንተ ፍቅር አይገባችሁም ማለት አልነበረብህም በጣም ማለት ነው እኛ ፍቅር ይገባናል በደንብ ማለት ነው ለዛም ነው እኔ አብርሽን ያፈቀርኩት እና ፍቅር በደንብ ነው የሚገባን አንተ እስራኤል ላይ ቁጭ ብለ አሁን አንተ እስራኤል ከሄድ ወይ ሀያ ዓመትም ሰላሳ ዓመትም ሊሆን ይችላል ሶ እስራኤልና አረብ ሀገር ደግሞ በቃ ስደት ስደት ነው ምንም አይነት ልዩነት የለም አንተ እስራኤል ስላለ እኛ ደግሞ አረብ ሀገር ስላለን ፍቅር አናቅም ሳይሆን ወይም ደግሞ አንተ ፍቅር ታቃለ ሳይሆን ስደት ላይ ማንም ሀገር ስደት ስደት ነው ሁላችንም ፍቅርን እናቃለን ማለት እብድ አይደለንም ወይም ደግሞ ስድስት ዓመትና ሰባት ዓመት ሲሆን ክቺን እየሰሩ ዘይት ሞካቸውን ሸፍኗል ምናምን አደለም እንደዚያ አታስቡ እኛ ብዙ ነገር ስለምናስብ የቤተሰብ ቤተሰብን ለውጠን እራሳችን መለወጥን ስለምናስብ ቤት ገዝተን ቤት አሰርተን ድጋሚ ደግሞ የሆነ የምነግድ ነገር ይል ልሂድ ለወንድሜ ይሄ ላርግለ ለእናቴ ለእህቶች ይሄ ላርግላቸው ብለን ስድር ላይ ብዙ አመት ስለምንቆይ እንጂ ማለት ነው እኛ ፍቅርን ፍቅር ሳይገባን ወይም ደግሞ ፍቅርን አጥተን ወይም ደግሞ ፍቅር ፍቅር ማና ፍቅር ሰው አይደለም ገባቹ አይደለ እኛ ብዙዎቻችን ስደት ላይ ሆነን አርባ ሀገሩን አፍቅረን ስለምንጎዳ ነው ገባቹ አይደል አፍቅረን እንጎዳለን ያ ሰው ይክደናል ኢትዮጵያ ውስጥ ያለ ሰው ሆነ የትም ማለም ያለ ሰው ስለዚህ ሳና ፍቅር ቆይተን ወይም ደግሞ ፍቅረኛ ሳኔዝ ቆይተን ኢትዮጵያ ሄደን የምናገባበት ምርጫ እናረጋለን ወይም ደግሞ እንደራሳችን የሚለፋ እንደራሳችን ስደትን የቀመሰ እንደራሳችን ብዙ መከራን የሚያቅ ሰው ፈልገን እንጂ እንዳንተ እስራኤል ውስጥ ቁጭ ብሎ ወዲና ወዲህ የሚል ወንድ አተን አይደለም ጋባ አይደለ ስለዚህ አባከን ከመዳም ቀመን ወይም ደግሞ ከአረብ ሀገር የሚሰሩት እህቶቻችን ራስ ውረድ ማለት ነው እነሱን አተንካብኝ ማርያምን አተንካ ማለት እና ማናችሁም በእነሱ አትምጡ በቀኛ ፍቅርን እናቃለን በደንብ ግን የያዘን ነገር ይዞን ነው ስለዚህ አባካችሁ እኛን ባትነኩ የኛን ቅሱ ልባትን ያኮ በጣም ደስ ይለኛል በተረፈ ውድ ቤተሰቦቼ እንግዲህ ለእኔም ፀሊውልኝ አብርሽን እንዳገኝ ከአብርሽ ጋር እንደሆን ጸልዩልኝ ማለት ነው ወዳችሁና ፈቅዳችሁ ቤቴን ስለተከታተላችሁኝ ከልብ አመሰግናለሁ ለቤቴ አዲስ የሆናችሁ አሁኑ ሰብስክራይብ አርጉ እባካችሁ አትስደቡኝ አባካችሁ ማለት ነው ማለት እንደ እህታችሁ ይሁኝና የእናንተ እህት ሚዲያ ላይ ሰው አይታ ወይም ደግሞ በቃ ጥሩ ነገር ሲሰራ መልካም ነገርን ሲሰራ አይታ አፈቀረች እና ያ እህትን እናንተ የራሳችሁን የእናታችሁን ልጅ እንዴት ነው ምመክራት ወይም ደግሞ እንዴት ነው ለሷ ምክርን ምሰጣት ብላችሁ እስቲ ራሳችሁ ከራሳችሁ ጋር አውሩና ለእኔም ደግሞ እንደ አይነት ኮሜንት ጻፉልኝ እንጂ መጥፎ ነገርን አትሳደቡ መጥፎ ቃላትን አትሳደቡ ከኔ አልፎ ከኔ አልፎ እናቴን ባትነኩ በጣም ደስ ይለኛል እናቴ ባትነኩ ማናችሁም እናትን ባትነኩ በጣም ደስ ይለኛል አባካችሁ ምንም ይሁን ምንም እኔ እዚህ ጋር ማውራ እኔ ነኝ ያፈቀርኩት እኔ ነኝ የምጎዳ እኔ ነኝ ምክንያቱም የአብሪሽን ስም የጠራውት እኔ ነኝ እንጂ እናቴ አደለችም ስለዚህ እናቴን አተንኩብኝ አባካችሁ ማለት ነው በተረፈ ውድ ቤተሰቦች። ወዳችሁና ፈቅዳችሁ ስለተከታተላችሁን ከልብ አመሰግናለሁ አባካችሁ ምንም አለልም ብቻ አንቺ ከረሳሽኝ ምንስ ለኝ በኃይለኛው ፍቅረሽ ታሰሪ ያለሁኝ እምባዬ ጉንጭ ላይ ፈሰሰኮ በጣም እንዲህ መባዘኔ አብረን ኖረን ነበር ፍቅሬ ሆይ ተዋደናይ ብትለይኝ ጊዜ ሆንሽብኝ ሰቀቅን እናቴማ አባቴም አንቺውነሽ ብያለዋው አስታውሽኝ ፍቅሬ ሆይ አደራ በያለ አስታውሽኝ ፍቅሬ ሆይ አስታውሽኝ አደራ ጧት ማት እንዳትረሽኝ አስታውሽኝ ፍቅሬ ሆይ አስታውሽኝ አደራ ጧት ማት እንዳትረሽኝ